بولت حاولت بوت عم رجع مسارات سبورت توريزم كأمس متو سمانة بيليون أمريكا دولار برا يجابة واقع لوسيون يه أهز بولت سلاسة وراس راس باب بمتو يرقال تبولي تبقال هاگرات يهنن كفتن يغبي لما قوادس كودو يبي سروچن يسروي كنالو بتا مسارات ساشنا لغزو تلق تنساشنا تن كمي فترو كتوريزم مساروش مقاكل اندو يونو يسبورت توريزم كاكزي ودكزي تو داجين نتو يج أمرا متوال سبورتنا توريزم بما كناجت بركات هاگرات كفتن يغبي سياغن يمايتي تلم مدنو أواسالي بزو يوجي تساتافي የቱሪስት አትራክሽን እንዲሆን ብዙን ሰራለ ዘንድሮ እሱ ላይ በደም ተሳክቶልናል ወደ ብዙ ሰው ከውጭ እንዲመጣ አድርገናል ለየት ያለ ጣዕም ያለው ደግሞ የስፖርት ቱሪዝም አካል የሆነው ደግሞ እንደዚህ አይነት ግሬት ራን ሆስት ማድረግ መቻላና ለዛ ምቹ ሆና መቅረቧ ከተማዋን ከአዲስ አበባ በበለጠም በሰፋ ባለም እንድትታወቅ ያደርጋል ይሄ የከተሞች ኢኒሼቲቭ ወስደው እንደዚህ አይነት ፕሮግራሞችን ሆስት እንዲደረጉ ማድረግ እንዲታወቁ ማድረግ እንዳለባቸው ማሳያ ነው ስፖርትና ቱሪዝምን በማቀናጀት በርካታ ሀገራት ከፍተኛ ገቢ ያገኛሉ በዚህም በስፖርታዊ ዕውነቶች ምክንያት ከተሞች የሚያገኙት የቱሪስት ቁጥር ከፍ ይላል የሐዋሳን ሃይቅ ዳር ተንተርሶ የሚደረገውና በአለም ከተመዘገቡ ውድድሮች አንዱ የሆነው የሐዋሳ ግማሽ ማራቶን ውድድር በስድስት የውድድር ዘርፎች 150 አትሌቶችን ጨምሮ ከአራት ሺህ በላይ የህብረተሰብ ክፍሎችን አካፍሏል ውድድሩ ከቱሪስት መስህብነት በተሻገረ መልኩ ለተተኪ አትሌቶች የመታያ መድረክ ነው ሁለት አይነት የአትሌቲክስ ውድድር ነው የምናደርገው በ21 ኪሎ ሜትሩና በ8 ኪሎ ሜትሩ የ21 ኪሎ ሜትሩን መሳተፍ የሚፈልግ ከአዲስ አበባም የሚመጣ አትሌት አለ ታዋቂ አትሌቶችን በቻል ነው መጠን ለማምጣት እንሞክራለን የገንዘብ ሽልማቱን ትንሽ ጨመር አድርገን ለሌሎቹም ክፍት ነው የ8 ኪሎ ሜትሩን ግን እዚሁ ክልሉ ላይ ሆኖ የውድድር መድረክ ለማገኙ ነው ቅድሚያ የምንሰጠው ብዙ ወጣቶች እነ ኃይሌን እነ ደራርቱን ያየን ያደግነውና ብዙ ወጣቶች እንደዛ መሆን አስፓየር ያረጋሉ ፖሲብል እንደሆነ በዛ በፕሮፌሽናል ሌቭሉ መሰራት እንደሚችል ማየት የሚችሉበት ከዛ ባለፈ ደግሞ ጤናን ለመጠበቅ አናናይ ዘይቤያችን በጣም ጤናማ የሆነ ለማድረግ እንደዚህ አይነት ስፖርት አክቲቪቲዎች ላይ መሳተፍ መቻላችን ኢምፓክት እንዳለው ማሳያ ስፖርት ዙሪያ ላይ ሩጫ ላይ በጣም ጎልተን ይወጣ ነው የሚመስለኝ በልጅነታችንም ያየን የኖር ነው የሩጫውን አስፔክት ከእንደዛ አይነት ሄልዚ ከሆነ ፉክክር ጋር ስለሆነ እሱንም ፕሮሞት እናደርግበት የኛን ባህል ካልቸር እናሳይበትም ነው ብያስባለሁ የስፖርታዊ ውድድሮች የሚዘጋጁባቸው ከተሞች ለስፖርት ቱሪዝም እንደዋነኛ መደረሻ ሆነው ያገለግላሉ አሁን ስፖርት ከውድድር ተሻግሮ የሀገርን ኢኮኖሚ ለመደገፍ ዋነኛው መሳሪያ ሆኗል ሆቴሎች አገልግሎት ሰጪ ተቋማት በዚህ ቀጥተኛ ተጠቃሚዎች ናቸው የሐዋሳ ሃይቅ ዳር ግማሽ ማራቶን ውድድር ከሌሎቹ መሰል ውድድሮች በተለየ መልኩ የራሱ ባህሪ አለው